አክብሮቴ ሰላምታችን በያላችሁበት ይድረስ የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? እለተ ረቡዕ ናሴ 3 ቀን የሸገር ታይምስ ለተ የመረጃ ቀንቶቻችን እነሆ ተጀመሩ። በቅድሚያም አበይት ነጥቦቹን የአማራ ክልል መንግስትና ጠቅላይ ሚኒስትሩ አማካሪ ባህር ዳርና ጎንደርን እያጸዳን ነው ብለዋል። እነዚህ ሁለት ከተሞች በዚህ ሰዓት በማንቆጥር ስር ይገኛሉ የመረጃ ቀንታችን ይመለከቷል። ፋኖች የውጊያ ስልት ቀይረናል እያሉ ነው። በባህር ዳር ዘንዘሊማና ጎንደር የደፈጣና ጨበጣ ውጊያ ይቀጥላል እያሉ ነው። ያው የመረጃ ቀንታችን ማጠንጠኛ ይሆናል። ሌሎችም ጉዳዮች የመረጃ ቀንታችን አካል ናቸው። እንደተለመደው ዝርዝሮቹን ያዳመጣችሁን ወራችሁን ቆዩ ብለናል። የአማራ ክልል መንግስትና ጠቅላይ ሚኒስትሩ አማካሪ ባህር ዳርና ጎንደርን እያጸዳን ነው ብለዋል። የክልሉ መንግስት አጣቂዎችን ከሁለቱ ትልልቅ ከተሞች እያጸዳን ነው ቢልም ሙሉ በሙሉ የመንግስት ኃይሎች ቁጥጥር ስር ይገኛሉ ለማለት አልደፈረም። ከፋኖች ጋር በቃላት ጦርነት ውስጥ የሚገኙትና እርግታቸው ባህር ዳር ከተማ እንደሆነ የሚነገርላቸው ጠቅላይ ሚኒስትር አብይ አህመድ ማህበራዊ ጉዳዮች አማካሪ ዳንኤል ክብረት ባህር ዳር ጃውሳ ሲል የጠራውን የፋኖ ኃይል ቻው ቻው ብላለች ሲል ጽፏል። የጎንደር ከተማ ምንጮች በአብዛኛው የከተማዋ ክፍል የኢትዮጵያ አገር መከላከያ ሰራዊት እንደሚገኙ ገልጸው ወጣ ብሎ በሚገኝ ጎንደር ክፍል ግን ከባድ ተኩስ ይሰማል ሲሉ ተደምጠዋል። የባህር ዳርና የጎንደር ከተሞች ነዋሪዎች እንዳሉት ከሰኞ ከሰዓት ጀምሮ የከባድ መሳሪያ ድምፅ እንደሚሰማ ገልጸው ተኩሱም ከከተሞቹ ማዕከላዊ ክፍል ወጣ ብሎ በሚገኙ አካባቢዎች ውስጥ መሆኑን ገልጸዋል። ለዚህም ይመስላል የፋኖ ታጣቂዎችን እንቅስቃሴ በሚዲያ የሚያሰራጩ ምንጮች ትግል ስልት ተቀይሯል የሚል ፕሮፓጋንዳዎችን እያወጡ የሚገኙት። በመረጃ ምንጮቹ ጥቆማ መሰረት ሰኞ፣ ማክሰኞና በትናንትናው ዕለት በጎንደርና ባህር ዳር ከተሞች ታይቶ የማይታወቅ የጨበጣ ውጊያ ሲካሄድ ውሏል። በዚህ ውጊያ የአገር መከላከያ ሰራዊት ተጠቀማቸው በተባሉ መሳሪያዎች ንጹሃን ዜጎች ተጎድተዋል። በጎንደር ዩኒቨርሲቲ ሆስፒታልና በባህር ዳር ፈለገ ሕይወት ሆስፒታል እንዲሁም በደብረ ብርሃን ሆስፒታል በተመሳሳይ በተባራሪ ጥይት የተጎዱ ሰዎች ሕክምና እየተደረገላቸው እንደሚገኝ ለማወቅ ተችሏል። በዚህ መሰረት ፋኖቹ ከተማው ሲያካሄዱ የነበሩትን ውጊያ ከተማ ወጥተው ወደ ገዢ ቦታዎች ለመቀየር ተገደዋል ባይ ናቸው ምንጮች። ባህር ዳርና ጎንደር የፋኖ ታጣቂዎች ለአምስት ቀናት በከፊል ይዟቸው የነበሩ ቦታዎችን የአገር መከላከያ ሰራዊት እንደያዛቸው ታውቋል። ለዚህም ተቋርጦ የነበሩ በረራዎች እንደሚጀምሩ ተነግረዋል። የኢትዮጵያ አየር መንገድ ወደ ባህር ዳርና ጎንደር ከተሞች በጊዜያዊነት ተቋርጦ የነበረው መደበኛ በረራ ነሐሴ 4 ቀን 2015 ዓ.ም የሚጀምር መሆኑን አስታውቋል። አየር መንገዱ መንገደኞች በአቅራቢያቸው የሚገኙት የኢትዮጵያ አየር መንገድ የሽያጭ ቢሮዎች ወይም ወደ ጥሪ ማዕከሉ 6787 ወይም 251 1161 7900 በመደወል መስተናገድ የሚችሉ መሆኑን ዛሬ በወጣው መግለጫ ገልጿል። የኢትዮጵያ አየር መንገድ ዛሬን ጨምሮ ለሶስት ተከታታይ ቀናት ወደ ደሴ፣ ኮምቦልቻ፣ ጎንደር፣ ላሊበላና ባህር ዳር የሚደረጉ በረራዎችን መሰረዙን በትናንት ሁለት ማስታወቁ ይታወሳል። የአማራ ክልል መንግስትም በክልሉ የተከሰተውን አለመረጋጋት ለመቆጣጠር እየተወሰደ ባለ እርምጃ ችግር አጋጥሟቸው የነበሩ አካባቢዎች ውስጥ አንጻራዊ ሰላምና መረጋጋት እየተመለሱ ነው ሲል ገልጿል። ለወራት ሲካሄድ የነበረው ግጭት ባለፈው ሳምንት ተባብሶ በርካታ አካባቢዎች ውስጥ አለመረጋጋት መፈጠሩን ተከትሎ የክልሉ መስተዳድር ቀውሱን በመደበኛ ህግ ማስከበር እርምጃ ሊቆጣጠረው ከማይችልበት ደረጃ ላይ መድረሱን ማሳወቁ ይታወሳል። በዚህ መሰረት የፌዴራል መንግስቱ በክልሉ ውስጥ ህግና ስርዓት ለማስከበር ጣልቃ እንዲገባ በቀረበለት ጥያቄ ሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ ደንግጎ እርምጃ መውሰድ መጀመሩን አሳውቋል። ባለፉት ቀናት የክልሉ ዋና ከተማ ባህር ዳርን ጨምሮ በርካታ ዋና ዋና ከተሞች ውስጥ የፋኖ ታጣቂዎችና የመንግስት ኃይል ውስጥ ተከታታይ ግጭቶችን ሲያካሂዱ እየቆዩ ሲሆን በዚህ መሰረት የፌዴራሉ መንግስት በክልሉ ውስጥ ህግና ስርዓት ለማስከበር ጣልቃ እንዲገባ በቀረበለት ጥያቄ ሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ ደንግጎ እርምጃ መውሰድ መጀመሩን አሳውቋል። ባለፉት ቀናት የክልሉን ዋና ከተማ ባህር ዳርን ጨምሮ በርካታ ዋና ዋና ከተሞች ውስጥ የፋኖ ታጣቂዎችና የመንግስት ኃይል ውስጥ ተከታታይ ግጭቶችን ሲያካሂዱ የቆዩ ሲሆን ሰኞ ከሰዓት በኋላ ድረስም ነዋሪዎች የተኩስ ድምፅ ሲሰማ እንደነበር ገልጸዋል። ታጣቂዎቹ የፋኖ ቡድን አባላት እንቅስቃሴ በተለይ በክልሉ ያሉ ከተሞችን ማዕከል ያደረገ መሆኑን የአማራ ክልል የገለጸ ሲሆን የክልሉ መንግስት በመጣል የፌዴራል መንግስቱንም የማናጋት ዓላማ እንደነበረው የአስቸኳይ ጊዜ አዋጅ መምሪያ እዝ መግለጹ ይታወሳል። ከመንግስት ኃይሎች ጋር የተካሄዱ ግጭቶችና የተኩስ ልውውጦችን ተከትሎ ታጣቂዎቹ ከወረዳና ከዞን ከተሞችን በተጨማሪ በክልሉ ዋና ከተማ ባህር ዳር እንዲሁም በሌሎች ትላልቅ የክልሉ ከተሞች ውስጥ ሲንቀሳቀሱ እንደነበረ ተናግረዋል። የክልሉ መንግስት ባወጣው መግለጫ ላይም መንግስትን በመገዳደር ነፍጥ በመዘዘው ኃይል ላይ መንግስት ህግ የማስከበር ግዴታውን ተጠቅመው እርምጃ መውሰድ መጀመሩን ገልጿል። የክልሉ መንግስት ጽንፈኛና በዘራፊ ስልጣን ጥመኛ ቡድኖች ያላቸው ታጣቂዎች ቀሰቀሱት ያለው ሁከትና ብጥብጥን ለመቆጣጠር የአገር መከላከያ ሰራዊት በወሰደው ተመጣጣኝ እርምጃ ችግሩ የተከሰተባቸው አብዛኞቹ ከተሞች ወደ አንጻራዊ ሰላም እየተመለሱ ነው ብለዋል። በዚህም መሰረት ደቡብ ወሎ፣ ሰሜን ወሎ፣ ዋግህምራ፣ ሰሜን ሸዋ፣ ደብረ ብርሃን፣ ሰሜንና ደቡብ ጎንደር አካባቢዎች በአንጻራዊ ሁኔታ ሰላማዊ እንቅስቃሴ መፈጠሩንና ነዋሪ
ነዋሪ ወደ መደበኛ ህይወቱ መመለሱን ገልጿል። ጨምሮም የክልዋና ከተማ ባህር ዳርና ጎንደር ከተማን ከታጣቂዎች ነጻ ለማድረግ ከሰኞ ምሽት ጀምሮ እርምጃ እየተወሰደ መሆኑን አመልክቷል። በዚህ ማል ግን ጠቅላይ ሚኒስትሩ አማካሪ ዳንኤል ክብረትና ይፋኖ ሌላኛው ጦርነት ግንባርም የዚሁ ታሪካዊ ጠባሳ አንዱ አካል ነው ቢባል ማጋነን አይሆንም። ዳንኤል በተረትም በግጥምም ፋኖችን አንዴ ጃውሳ ሌላ ጊዜ ቦዘኒ ሲሉ ወንጅሏቸዋል። ይህንን ስም የአዲስ አበባ የኦሮሚያ ክልልና የብልጽግና ፌስቡክ ሰራዊት አባላት ተጠቅመው ከሰሞኑ ውንጀላውን ሲያጧጥፉት ነበር። ዳንኤል መዛግብትን አጣቀስኩ በማለትም ፋኖ ድሮንም አርበኞች በሙሉ ልብ የማይቀበሉት የቦዘኒ ስያሜ ነው ሲሉም ለመወንጀል የሄዱበት ርቀት ነገ ከነጎዲያ ቂም ውዝግብ ሌላ መዘዝ ይዞ መምጣቱ እንደማይቀር እየተሰማ ነው። በዚህ አማራ ክልሉ ቀውስ የመንግስት ብቸኛው የፕሮፓጋንዳ ክፍል ሆነው የወጡት አማካሪው ፋኖ ጋር በዚህ መጠን ቅራኔ ውስጥ የገቡበት ምክንያት እየተካሄደ የሚገኘው ነገር ስርዓት አልበኝነት እንቅስቃሴ ነው በሚል እምነት እንደሆነ ይሞገታል። ተቺዎች ግን የስርዓቱ አገልጋይ ከመሆን የሚመነጭ ድብቅ ባህሪ ነው፣ በሚዋጉት ኃይሎች ውስጥ እውነት አለ፣ የታፈነ የህዝብ ሮሮም ይነበባል ሲሉ ይሞግታሉ። ከዚህ ውጪ በሰሜኑ ጦርነት የህወሓት ኃይሎች ላይ ሲያሰሙት በነበረው ጠንካራ ቃላት ጦርነት የደረሰባቸውን ውርጭብኝ ራሳቸው ወጡበት በተባለው ማህበረሰብ በማወራረድ ለማካካስ በማለማቸው ነው ሲሉ ምላሽ ሰጥቷሉ። በክልሉ የተዋወጀውን አስቸኳይ ጊዜ አዋጅ የሚመራው ብሔራዊ ደህንነት አገልግሎት መስሪያ ቤት ከፋኖ ጋር እደራደራለሁ ሲል ይፋ አድርጓል። የጠቅላይ ሚኒስትሩ አማካሪ ግን ፋኖ ትጥቅ ካልፈታ አማራጭ አይሰጠውም ባይ ናቸው። ሁለት ወገን የምትባል ቋንቋ ከየትና በምን በኩል እንደምትመጣ ይታወቃል የሚሉት ዲያቆኑ ሁለት ወገን የለም፣ ጃውሳ ያለው ኃይል ሀገር ሊያጠፋ ተነስቷል፣ መከላከያና የአማራ ክልል ህዝብ አንድ ሆኖ ገጥሞታል ባይ ናቸው። በሰሜኑ ጦርነት የለመድናት ሁለት ወገኖች ተከሽና መታለች በማለትም መፍትሄው አራት ናቸው ሲሉ በግላቸው ሲወስኑም ታይተዋል። አንደኛ፣ ከመንግስት ጸጥታ ኃይል ጋር የሚታገለው ኃይል መሳሪያ ወርዶ እጅ ይሰጣል። ሁለተኛ፣ ከተማ ወጥቶ ወደ ታዘዘበት ቦታ ይከማቻል። ሶስተኛ፣ በተከማቸበት ቦታ የሚጠይቀው ነገር ካለ ይጠይቃል። አራተኛ፣ ሌሎች ጥያቄዎች በሀገራዊ ምክክሩ ይቀርባሉ። ሽማግሌ ካለ ይሄ እንዲፈጸም ያሸማግል ዳንኤል ክብረት መወሰናቸውን ተመልክተናል። ከማዕከላዊ መንግስት ግን እስካሁን ድረስ ከጦርነት ውጪ ሰላማዊ መፍትሄ የመስጠት አማራጩ አልተዘጋም ከማለት ውጪ የተንጸባረቀ መግለጫ የለም። የዕለቱ መረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ። ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።